ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮ በልታችሁ ማጠግቡት አሳን በቲማቲም ስልስ ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። ቪዲዮውን አታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ ሁለት መካከለኛ ሳይዝ ያለው ሽንኩርት ተለቅ ተለቅ አድርጌ ከተፈይ አድርጌያለሁ። በራሱ ውሃ በስለዋለሁ። ሽንኩርቱ በራሱ ውሃ እንደዚህ እየበሰለ ያለ አንድ ሻይ ማንኪያ የቲማቲም ፔስት አደርግና በራቁላላቸዋለሁ። ሁለት የሾርባ ማንኪያ ያህል ዘይት አስገባና አብረቁላላቸዋለሁ። አንድ ሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። አንድ ሹርባ ማንኪያ ያህል አዋዝ ያስገባና በራቁላላቸዋለሁ። የአዋዝውን አሰራር ከዚህ በፊት ባለው ቪዲዮ ላይ ታገኙታላችሁ። ወይም ሊንኩን ዲስክሪፕሽን ቦክስ ላይ ወይም የኮሜንት መስጫው ላይ ታገኙታላችሁ። አራት ቲማቲም ተለቅ ተለቅ አድርጌ ከተፈይ አዘጋጅቻለሁ። ቲማቲሙን አስገባና አብራቁላላቸዋለሁ። ቲማቲሙ ፈጦ ሲታይ ማትወዱ ከሆነ አነሳ አነሳ አድርጋችሁ ከትፋችሁ መጠቀም ትችላላችሁ፣ ወይም ፈጭታችሁ ማስገባት ትችላላችሁ። ጨውና ቅመሞቹን አደርጋለሁ። ግማሽ ሻይ ማንኪያ ጨው፣ ግማሽ ሻይ ማንኪያ ቁንዶ በርበሬ፣ የጦስኝ ቅጠል አንድ ሻይ ማንኪያ ያህል። የጦስኝ ቅጠል ምግባችሁን ልዩ ነው የሚያደርገው ሽታውን። በዛ ላይ ሲበላ ለጤናም በጣም ጥሩ ነው። ማንኛውም ምግብ ላይ ያስገባችሁ ብትጠቀሙት በጣም ጥሩ ነው። ሌመን ፔፐር ቅመም አስገባለሁ። ብዙ ጊዜ አሳ ስጠብስ ነው የምጠቀመው። ጣዕሙ ሎሚ ሎሚ ስለሚል በጣም ነው የምወደው። ትንሽ አደርጋለሁ።
ቆሌቱን በደንብ አቁላልቼ ተመልሻለሁ። ሶስት የተላፒያሳ አጥቤና ተለቅ ተለቅ አድርጌ ከተፌ አዘጋጅቻለሁ አስገባዋለሁ። የአሳውን ስጋ ካስገባሁት በኋላ ቶሎ የሚበስል ስለሆነ ብዙም ማማሰል አስፈልገንም ገልበጥ ገልበጥ አድርገን ከቲማቲሙ ቁሌት ጋር እናዋሃደውና ከድነንና ሳታችንን ቀንሰን ከ3 እስከ 5 ደቂቃ ባለው ውስጥ እናበስለዋለን። የአሳውን መጠን እንደየተመጋቢው ብዛት በዛ አድርገን ማስገባት እንችላለን። አሳው ቆንጆ ሆኖ ነው የበሰለው። ቃሪያ አድርግና ከእሳት አውጣዋለሁ። ይሄን ይመስላል በቲማቲም ሶስ የተሰራ ቆንጆ የአሳ ወጥ አሰራር። እሰርታችሁ ሞክሩት ልዩ ነው ትወዱታላችሁ። አብሶ ደግሞ የጦስኙ ቅጠል ሽታ ልዩ ነው ያደረገው። ቴስቱን ሞክሩት በጣም ነው የምትወዱት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።